ሚስተር ሐራም ክፍል 3 ጻፊ ኑማን ኢድሪስ ተራኪ ኢብኑ ኢስማኤል ማህበራዊ ድረገጽ ብዙ ሰዎችን አስተዋውቋል። በፌስቡክ ተዋውቀው የተሞሸሩና የልብ ጓደኛሞች የሆኑ ሰዎችም ጥቂት የሚባሉ አይደሉም። በተቃራኒው ደግሞ የብዙዎች ማንነትና ባህሪ የቀየረውና ከአይናፋርነት ወደ እንዝላልነት ከድብቅነት ወደ አለሁ ልታይ ባይነት የሚያበቃው ይሄው ሰፊ መድረክ ነው። ኢማንም ይህንን ሰፊ መድረክ በሰሚር ጋባዥነት ተቀላቀለች። እስካሁን ድረስ ተንቀሳቃሽ ስልኳን ጓደኞቿና ቤተሰብ ጋር ከመደወል ውጪ ተጠቅማበት የማታውቀው ልጅ ከዚህ በኋላ ዓለማችን ላይ የሚከሰቱ ትክክለኛና የሐሰት መረጃዎችን የግለሰቦችን መጥፎ አመለካከትና ሰናይ አስተሳሰቦችን ልትመለከትበት ፌስቡክ ከፈተች። ምሽቱ ገና ልጅ ነው። 2 ሰዓት ራሱን ችሎ አልቆመም። ሰዓቱ ገና 1:55 ይላል። ሰሚር ወደ ኢማን ስልክ ደወለ። አምቢያው ሙርሰሉ ሁሉ ኡመቱ ባረገን ሲሉ በዝነቱን የመርጦኝ ሲያድለኝ አንቱ አረገኝ የከውኑ ሞገስ የተሰኘው ነሽዳ የስልኳ መጥሪያ ነበር። ሊያናግራት የሚያስችለውን ቁልፍ ተጭና ሄሎ አለችው። ሰላምታ ሳያስቀድም ከቅድሙ በኋላ ድምፄ የጠፋብሽ አይመስለኝም አላት። ማን ልበል አለችው። ድምፁንም ሆነ ስልክ ቁጥሩን አውቀዋለች። ነገር ግን ማስመሰል ነበረባት። እናቷ ያየቻት ነው። የእሱ ምላሽ ሳትሰማ ይቅርታ ተሳስታል ብላ ስልኩን ዘጋችበት። የኢማን እናት ልጃቸውን ያለ ወትሯ ከስልኳ ፍጣ ሲያዩ በእንግዳ ባህሪዋ ተገርመዋል። እሷ ግን የፌስቡክ ግለ ታሪኳን እየሞላች ነበር። ኡሚ መኝታ ክፍሌ ልገባ ነው ብላ ከተቀመጠችበት ተነስታ ወደ ክፍሉ አመራች። ሄሎ ሰሚር። ወይ ኢሙ ተሳስተሃል ብለሽኝ ስዘጊብኝ ተደናግጬ ነበር አላት። ኡሚ ጋር ነበሩ ፊቷ ማውራት አልተመቸኝም ነበር አለችው። መኝታ ክፍሏ ከገባች በኋላ ደውላለት እያወሩ ነው። ሰሚር አሁንም ለማውራት አይመቸኝም፣ ፌስቡክ ላይ ጓደኝነት ልኬልሃለሁ በዚያ እናውራ ብለው ተሰነባበቱ። ሰሚር በኢማን ልብ ውስጥ ቦታ ማግኘት ስላለበት እሷን በአጭር ጊዜ ውስጥ ታዋቂ ማድረግ አለበት። ማህበራዊ ድረገጽ ላይ በፌዝና በቀል የሚታወቁ ብዙ ተከታይ ያላቸውን ጓደኞችን እየደወለ የኢማንን አካውንት እንዲያስተዋውቁት ነገራቸው። ከሁለት ወር በኋላ ኢማንና ሰሚር በጣም ተግባብተዋል። ቤዛንም ሆነ ሌሎች የፌስቡክ ወዳጆቹን ረስቶ ውሎውንና ምሽቱን እሷው ጋር በማውራት ያሳልፋል። እሷም ብትሆን ከእሱ ጋር መውራቱ ሶስ ሆኖባት የሁለተኛ ደረጃ መልቀቂያ ፈተና ተፈታኝ መሆኗን ረስተዋለች። ነገር ግን በሕይወቷ ውስጥ እንግዳ ነገር ተፈጥሯል። መምህር ከድር ወደ ኢማን ቤተሰቦች ለትዳር እሷን ይሰጡት ዘንድ ሽማግሌ ይልካል። ይህም የሆነው በኢማን አመላካችነት ነው። ከአንድ ወር በፊት ደሴ ከተማ ላይ በብዙዎች በሚመረጠው ላቭሊ ካፌ ውስጥ መምህሩና ተማሪዋ ተገናኝተዋል። ከትምህርት ቤት ግቢ ውጭ ሲገናኙ የመጀመሪያ ጊዜያቸው ነው። ከድር ወደ ጉዳዩ ገብቶ ካብራራላት ደቂቃዎች ያለፉ ቢሆንም ኢማን ግን ምንም መልስ አልሰጠችም። ኢሙ አላት። በመማሪያ ክፍል ውስጥ የለመደችው አጠራሩ ኢማን ጀማል ስለሆነ ከመምህር ከድር ጋር ሳይሆን ሌላ ሰው ጋር የተገናኘች መሰላት። ኢሙ በእርግጥ ሁኔታዬን አይተሽ መረዳት ትችያለሽ። ጥያቄን በቃላት ማቆለጳበስ አልፈልግም። የአንቺ ፍቃድ ከሆነ የትዳር አጋሪ እንድትሆኝ ይፈልጋለሁ። ምን ትያለሽ ነበር ጥያቄው። ኢማን ግን ምን እንደምትመልስለት ስለተደናገረች ዝምታ መርጣለች። በስተመጨረሻ ግን ካቀረቀረችበት ቀን አለችና ቲቸር ስትለው ንግግሯን አቋረጣትና ከድር ብለሽ መጥራት ትችያለሽ አላት። እሺ፣ በእርግጥ አሁን ላይ ስለ ትዳር የማስብበት ጊዜ አይደለም። ቢሆንም ግን በእኔ ጉዳይ የሚወስኑት ቤተሰቦቼ ስለሆኑ ወላጆቼን ጠይቃለችው። ኢማን የምንጊዜም ውሳኔዋ በቤተሰቦቿ ላይ የተመረኮዘ ነው። ምኞቷ የነበረው ቤተሰቦቼ የሚያመጡልኝን ሰው አገባለሁ ነበር። እነሱ ከተስማሙ አንቺ ትስማሚያለሽ ይሙ ብሎ ጠየቃት። አዎ እስማማለሁ አለችው። ዛሬ ላይ መምህር ከድር ወደ ኢማን ቤተሰቦች ልጃቸውን ለጋብቻ ለመጠየቅ ሽማግሌ ሊልክ ነው። ቤተሰቦቿ እንግዳ እንደሚመጣ ቀድሞ ስለተነገራቸው ተዘጋጅተው እየጠበቁ ነው። ኢማን ግን ጨንቋታል። ምክንያቱም ከዛሬ አንድ ወር በፊት ሰሚር ጋር ብዙም አይግባቡም ነበር። አሁን ላይ ግን ለሰሚር የተለየ ቦታ ሳይኖራት አልቀረም። ቁመናዋ፣ አስተሳሰቡ፣ አለባበሱ፣ ለሰው አሳቢነቱና ተግባቢነቱ በማህበራዊ ሚዲያ የምታውቀው ሰሚር ልዩ ነው። ሰሚር ቤታቸው ውስጥ የከድር ሽማግሌዎች ከመጡ በኋላ ተረጋግታ መቀመጥ አልቻለችም።
ክፍላውስ ካንዱ ግርግዳ ወደ አንዱ ግርግዳ ተመላለሳለች። በማዕበል የተናወጠ ሐይቅ ውስጥ መቅዘፊያ በሌላት ጀልባ ላይ እንደተንሳፈፈ ሰው ጭንቅ ጥብ ብሏታል። ምን ሆኜ ነው ቤተሰቦቼን ጠይቄ ያልኩት እያለች ራሷን ትወቅሳለች። ራሷ መጨረስ የምትችለውን ጉዳይ ወደ ቤተሰቦቿ ማመላከቷ ትክክል እንዳልነበረ ተሰማት። በመሀል ስልኳን ከአልጋዋ ላይ አነሳችና ፌስቡክ ገብታ በገጿ ላይ ጨንቆኛል በዱዓችሁ ብላ ለቀቀች። በቁንጅና ምክንያት ብዙ አክቲቪስቶችና ታዋቂ ሰዎች አካውንቷን ያስተዋወቁላት ኢማን በአጭር ጊዜ ውስጥ ወዳጆችን አፍርታ ታዋቂ መሆን ችላለች። የምትለቃቸው ነገሮች በደቂቃዎች ውስጥ ብዙ ተመልካቾችንና ተወዳጅነትን ያገኛሉ። ፖስቷን ያዩ ሰዎች በኮሜንት ላይ ሲያጽናኗት፣ የተወሰኑት ደግሞ በውስጥ መልእክት ይልኩላታል። ምን ሆነሽ ነው? ምን ገጠመሽ? የእኔ ቆንጆ አይዞሽ፣ ሌሎችም ጥያቄዎች ተጎደጎዱ። በዚህ መሀል ሰሚር መደወል ጀመረ። ሄሎ። ቶሎ ነበር ስልኩን ያነሳችው። ጭንቀቷን የምታማክረው ባጣችበት ጊዜ ሰሚር በመደወሉ ደስ ብሏታል። ሀሳቧን በገጿ ላይ የለጠፈችበት ዋነኛ ምክንያትም እሱ እንዲያየው ነበር። ወየ ኢሙ፣ ምን ሆነሽ ነው አላት። ያስጨነቃትን ነገር ለማወቅ ከመጓጓቱ የተነሳ ሰላምታ አላስቀደመም ነበር። ኢማን የመኝታ ቤቷን በር ገርበብ ብሎ ስለነበር አጮልቃ ወደ ሽማግሌዎቹ ከተመለከተች በኋላ ዘጋችው። ሰሙሪ ባላ ጨንቆኛል ብላው በረጅሙ ተነፈሰች። ኡፍ ንገርኝ ኢሙ፣ እኔንም እኮ በጣም እያስጨነቅሽኝ ነው። ከልቡ ነበር ጭንቀቱ ያስጨንቀዋል፣ ደስታዋ ለእሱም ደስታው ነው። ምንም እንኳን ውስጡ ያለውን ስሜት አውጥቶ ለኢማን አይንገራት እንጂ ለእሷ ያለው ፍቅር በቃላት የሚገለጽ አይደለም። በጣም ይወዳታል። ሰሙሪ ዛሬ እኛ ቤት ሽማግሌዎች መጥተዋል አለችው። የምን ሽማግሌዎች ብሎ ከጠይቃት በኋላ የእሷን መልስ ሳይሰማ የሚፈራው ነገር ተፈጥሮ እንዳይሆን ጨነቀው። ሁሌም ቢሆን የኢማን ነገር ስለሚያሳስበው ሌላ ሰው ከኔ ቀድሞ ለትዳር ቢጠይቃት እያለ ያስብ ነበር። ይችን የመሰለች ቆንጆ የኔ ባትሆንስ ሌላ ሰው ቢነጥቀኝስ? ኢማን በጣም ስለፈራች እየተንቀጠቀጠችና እየፈጠነች ነበር የምታወራው። ምክንያቱም ቤተሰቦቿ መልሳቸው ምን እንደሆነ አላወቀችም። እኔን ሳይጠይቁ ይስማሙ ይሆን? መምህር ከድር ከጠባቧ ቤት ውስጥ ሆኖ ለሽምግልና የላካቸውን ሽማግሌዎች በመጠባበቅ ላይ ነው። ኢማንን ማጣት የለበትም። የሚመኛት አይነት ሴት ናት። የትዳር አጋሩ ብትሆን ከምንም ነገር በላይ ደስታው ነው። በዚህ ውጥረት መሀል ሆኖ ስልኩ ጠራ። ለሽምግልና ከላካቸው ሽማግሌዎች ውስጥ የአንደኛቸው ስልክ ነበር። ሄሎ ሻ ሀሰን፣ አሰላሙ አሌይኩም አሉት። ዋሌይኩም ሰላም። በባህሪው ረጋ ያለው ከድር አሁን ባላስተዋለው ሁኔታ አነጋገሩ ፈጠን ያለ ሆኗል። መልሳቸውን ለመስማት በጣም ጓጉቷል። እንዴት ነህ ከድር? ሰላምታው ቀርቶበት ብስራቱን ወይም መርዶውን ነው መስማት የሚፈልገው። አልሐምዱሊላህ ብሎ መልሱን አሳጠረው። እንደገና ቀጠል አደረገና እንዴት ሆናችሁ? ምን አሏችሁ? አላቸው። ከድምጻቸውም ሆነ ካነጋገራቸው ምንም ነገር መረዳት ስላልቻለ ማወቅ የሚፈልገውን የዚህን ጥያቄ መልስ ነው። እንግዲህ ደግ ነበር ልጅ አባቷም ጀማል እጅግ መልካም ሰው ናቸው። የልጅቷን ፈቃደኝነት ጠይቀን መልሱን ነግራችኋለን ብለው ለዛሬ 15 ቀን ቀጥረውናል። አንተ ብቻ ልጅቷን ጠበቅ አድርገ ያዝ አሉት። ከድር ያረገዘውን ጭንቀት አምጦ ወለደው። ትንፋሹን በረጅሙ ለቀቀው። መርሃባ ሻሰን፣ ወደ ኋላ ቤቱ እመጣለሁ ብሏቸው ተሰነባበቱ። ስልኩን ከዘጋው በኋላ የቤተሰቦቹ መልካምነት ለትዳር ወሳኝ በመሆኑ ጥሩ ስለሆነ ደስ አለው። ነገር ግን 15 ቀን ሁሉ ቀጠሮ ምን አስበው ነው? እሷን ጠይቆ መልሷን ለማወቅ 3 ቀን ይበቃል ነበር። የሚጠብቀውና የሚፈልገው የኢማን መልስ ከሆነ ቀላል ነው። እሷ ደግሞ ተስፋ ሰጥተዋለች። ከቤተሰቤ ትዕዛዝ አልወጣም፣ በእኔ ላይ የሚወስኑት እነሱ ናቸው። እነሱ ከተስማሙ እስማማለሁ ብለዋለች። ስለዚህ በዚህ መሀል ኢማን ሀሳቧን እንዳትቀየር ለእሷ ትኩረት መስጠት አለብኝ ብሎ ወሰነ። አዲስ አበባ ውሎው ተበላሽቶበት ደስታው ደፍርሶበት በጊዜ ወደ ክፍሉ ገብቶ አልጋው ላይ በጀርባው ተንጋሏል። የኢማን ቤተሰቦች ምን ብለው ይወስኑ ይሆን? ሰሚር ውስጡ ያለውን ስሜት ሳይገልጽላት በሌላ ሰው ሊቀደም እንደሆነ ሲገባው ውስጡ በንዴት ጦፈ። እንዴት እስካሁን ዘገየው? የሚሰማኝን መናገር ነበረብኝ። እንደማፈቅራት ማወቅ ነበረባት። እኔ ነኝ ያጠፋሁት እያለ ራሱን ወቀሰ። በእርግጥ ፍቅሩን ያልገለጸላት የራሱ ምክንያቶች ነበሩት። በባህሪው ሴትን ልጅ የፍቅር ጥያቄ ጠይቆ አይሆንም ወይም ልሰብበት የሚሉት ነገር አይመቸውም።
ስለዚህ ራሳቸውን ገፍተው እስኪመጡ ድረስ እክለኛ ባልሆነ የፈጠራ ባህሪው በፍቅር ያጠምዳቸዋል። የዚያኔ ልብ ለልብ ተናበው ቃላት ሳይባክን ወደ ፍቅር ግንኙነት ይገባሉ። ለኢማንም ይሄ እቅድ የታቀደላት ስልኩን ከኪሷ አውጥቶ ዳታ ሲከፍት ተጠራቅሞ የነበረው የድምፅና የጽሑፍ መልእክቶች ተመለከተ። ከሁሉም ቀድሞ ግን የቅርብ ጓደኛ የሆነውን የሳዳምን የድምፅ መልእክት ከፈተ። እንዴት ነህ ሚስተር ሐራም? ዳታህን ለምን አጠፋ? ካሪማ ስልክህ አልሰራ ሲላት ደውላልኝ ነበር። የጥያቄያትን ብር አስገብታለች ይላል ካሪማ። ሚስተር ሐራም ካሪማ ማለት ኳታር ያለችው የሰሜ ፍቅረኛ ናት። ከተዋወቁ 3 ወር የሞላቸው ባይሆንም ከአራት ጊዜ በላይ ገንዘብ ልካለታለች። ሁለተኛውን መልእክት ከፈተው። ሚስተር ሐራም ጠፋህ እኮ መኪናውን ነገ ነዋ የማጋዛህ ይላል። ጓደኛውን 10 ነው። ቀጣይ መልእክት ከሀያት የተላከ ነበር። ሀያት የቀድሞ የሰሜር ፍቅረኛ ናት። በፌስቡክ ፍቅር ጀምረው 2 ዓመት አብረው ቆይተዋል። ከምትኖርበት ሀገር ዱባይ እሱን ለማግኘት 2-3 የመጣ አብረው ብዙ አሳልፈዋል። ከሆነ ጊዜ በኋላ ባላወቀችው ምክንያት ግንኙነታቸውን አቋርጦታል። መልእክቱን ከፈተው። ሰሜር እንዳስጠላሁ አውቃለሁ፣ እኔ ግን በጣም እወድሃለሁ። የገንዘቡን ነገር ተወው። የእኔነቴን ክብር አሳልፌ የሰጠው ስለማፈቅር አይደል? ለምን አትረዳኝም ሀቢቢ? እባክህ መልእክቱን እንዳየኸው መልስልኝ። ይቀጥላል።